يدل بسرات يتقور هزبوك ينس عنات كرات تاريك كان نوزو ميزكر بيت يادو عدل متاسبيع كتاي تولد بطام الدلانيانا نغري عدوا كمتو حاسم من تامت بفيت ينبرا تاريكنا بنني زمانات هلو متاسبيع السران اللتم متو هيا سبات تامن بمتو هيا سمن تنيو عمتلاي هيني مسلا جيك وبي هنا يا مارا عند أدوا تاريكي غزفة على مولو لأيو يميشن لتقر هزبوش بيتشاس هون جيكونا لمي تألو هزبوش هلو كراتنا مكنيات يمي هون تلك موزيم تلك متاسبيع سفرا تغنبتوال የኢጣሊያ ወራሪ ኃይልም ኢትዮጵያን ቅኝ ለመግዛት በተደጋጋሚ ሙከራ ያደረገበትና ይህንኑ ምኞቱን ለማሳካት አሳሳች የውጫሌ ስምምነት እንዲፈረም ያደረገበት ወቅት ነበር። እዛ ላይ እንግዲህ በጣም መሰሪ በሆነ መንገድ ያስገባት አንቀጽ 17 ነው። አንቀጽ 17 በአማርኛ ቅጅው ላይ የዳግማዊ ምኒልክ ንጉሰ ነገስት የጣሊያንን ንጉስ ኡምበርቶን በውላውጭ ግንኙነታቸው መጠቀም ይችላል ለማንኛውም ጉዳይ ውጭ ሀገር ላላቸው የ አሊያንኛው ቅጅ ግን ምንድነው የሚያደርገው ግዴታ ነው የሚያደርገው የኢትዮጵያ ንጉሰ ነገስት ማንኛውንም የውጭ ጉዳያቸው በአሊያን ንጉስ በዊምበርቶ አማካይነት ለማድረግ እሺ ብለዋል ተስማምተዋል ሰው ያለቀለት ጉዳይ ነው እኛ ይበላይ ተባቂናል ይሄንን የጣሊያንን የሴራ ውልና የሞግዚት አስተዳደር ፍላጎት ትክክል ያለመሆኑና ንጉሱና እቴጌ ጣይቱ በጽኑ ተቃወሙ በዚህም የማይቀበሉ መሆናቸውን ሉዓላዊ ሀገራቸውን የሚያስደፍር መሆኑን ስለተገነዘቡ ሁሉም በውዴታ የማይፈርስ በመሆኑ በግዴታ ወደ ጦርነት ገቡ። ኢትዮጵያ ንጉሷ በኩል ሳይሆን በንግስቷ በኩል ተናገረች። ጦርነቱ ከፈለክ ነገር እንግዲህ ይሄ የምንገኝበት ስፍራ በዋናነት ሙዚየሙ ማዕከል የታሪኩ ማዕከል የሆነ ስፍራ ነው። ልክ ኢትዮጵያውያን ከሁሉም የኢትዮጵያ አቅጣጫ እንዲዘምቱ ጥሪ የተደረገበት ነጋሪቱ ይሄ ነው። በወቅቱ የነበሩት የኢትዮጵያ መሪ አጼ ምኒልክ ነጋሪት አስጎስመው ኢትዮጵያን ሁሉ እንዲሰበሰቡ አድርገዋል የሚለውን ታሪክ እናሳይበት ነው። ዳግማዊ አጼ ምኒልክ በዘመነ መንግስታቸው ኢትዮጵያን ቅኝ ሊገዛ የመጣውን የኢጣሊያ ወራሪ ኃይል መላ ኢትዮጵያውያንን ያንቀሳቀሰ ጥሪ በማድረግና በማስተባበር ወራሪው ኃይል ሽንፈት ተከናንቦ እንዲመለስና የኢትዮጵያ ሉዓላዊነት እንዲከበር ወሳኝ አመራር ሰጥተዋል። በወቅቱ የንጉሱንና የህዝቡን ትዕግስት እንደ ፍርሃት በመቁጠር ያለ መሰልጠንና ድህነትን እንደ እጅ መስጫ መንገድ በመውሰድ የጠላት ወራሪ ኃይል ጥቃቱን አጠናክሮ ቀጠለ። አጼ ምኒልክም ወዳጅነትን አፍርሰ የያስከውን አገር በሰላም ለቀ ውጣ ብለው መልክተኞችን ልከውበት ነበር። ሆኖም ጀነራል ባራቴሪ እንኳን ለቆ ሊወጣ ከአድዋ እስከ መቀሌ ከመቀሌ እስከ አምባላጌ ወረራውን አስፋፍቶ በማጠናከር ደረሰ። የአድዋ ጦርነት ታወጀ
ኢትዮጵያውያን ከሁሉም የኢትዮጵያ አካባቢ የዘር የብሔር የቋንቋ የፖለቲካ ልዩነት ሳይዛቸው በስርዓት ላይ ያላቸው ኩፍያ ሳይገድባቸው ሀገራቸውን ለመከላከል በወኔ ቆርጠው ወጡ። እንግዲህ የአድዋ ድል መታሰቢያ ብለናል። የአድዋ ድል መታሰቢያ ብሎ መጥራት ያስፈልገበት ምክንያት የሚይዘው ብዙ ነገር ነው። ይዘቱ አጠቃላይ የአድዋን ድል ታሪካዊነት ብቻ ሳይሆን ከዛ ጋራ ተያይዘው ለአገልግሎት ዝግጁ የሆኑ በርካታ ስራዎች ተሰርተዋል። አካባቢው እጅግ በጣም ታሪካዊ ነው እንደምታውቁት። የአድዋ ጀግኖች መነሻ ቦታ ነው። የመጀመሪያው የማሸነፍ ወኔ የተሰነቀበት ስፍራ ነው። ከዛም አልፎ ደግሞ አጠቃላይ የኢትዮጵያ ከተሞች የርቀት መለኪያ ስፍራ ነው። 00 ኪሎ ሜትሯ የምትጀምረው ከዚህ ነው ማለት ነው። የአዲስ አበባ ርቀትም ሆነ የኢትዮጵያ ከተሞችን ርቀት ስንለካ ከዚህ ስፍራ ጀምረን ነው የምንለካው። የአድዋ 00 ማይል መነሻ መስታሰቢያ ብዙ ነገሮችን የያዘ ነው። አንደኛ በጦርነቱ ወቅት የነበሩ ጀግኖች እነማን ነበሩ በተለያየ መንገድ። ስለዚህ እነዛ ጀግኖች አንደኛ ውጊያ ላይ የተሳተፉ አሉ፣ ጦር የመሩ በጀግንነታቸው የታወቁ እነሱ ምስላቸው የቆመበት። በዋናነት ኢትዮጵያውያን የታጠቁት ወኔያቸውን ነው፣ የታጠቁት የሀገር ፍቅርን ነው፣ የታጠቁት ለኢትዮጵያ ሞተው ኢትዮጵያን ከቀኝ ግዛት ማስጣልን ነው። ቀፎ እንደተነካበት ንብ ወደ አድዋ የመትመማቸውና በድል የመመለሳቸውን ታሪክ በምልሰት በተለያዩ ትዕምርቶች የሚተርከው የአድዋ ሙዚየም ታሪክ ሰሪ ህዝብ መሆኑን የሚያሳይ ነው። በአድዋ ጦርነት ከ120 ሺህ በላይ ገበሬዎች ግብርናቸውን አቋርጠው ሀገራችን ተነካች ብለው ወታደር የሆኑ ታጥቀው ድል ያጎናጸፉ ለጥቁር ህዝቦችም ትልቅ ታሪክ ያስቀመጡ ጀግኖቻችን ናቸው። በዚህ መታሰቢያ የአንድነት ማዕከል የአፍሪካ ነጻነት ማስታወሻ የኢትዮጵያ ጀግኖች ጉዞ የሚያሳዩ ምስሎች በዚህ ኮሪደር ይገኛሉ። የአድዋ ድል መታሰቢያ ኪነ ህንፃዊ ውበትን ተላብሶ 8 የመግቢያ በሮችን ክፍት አድርጎ ለከተማዋ ተጨማሪ ሞገስና ውበት አጎናጽፎ በከተማችን እምብርት አዲስ አበባ መሃል ፒያሳ ላይ በኩራት ተሞሽሮ ይገኛል። እንግዲህ ፕሮጀክቱን በመናይበት ሰዓት አጠቃላይ 11 ብሎኮች አሉት፣ 5 ሌቭሎች አሉት። አጠቃላይ ይሄ ትልቅ የድል መታሰቢያ የተሰራበት ስፍራ 5 ሄክታር ነው። ግንባታው ደግሞ ያረፈበትን ስናይ እያንዳንዱን ፍሎር ወስደን 5ቱንም ፍሎር የተገነባበትን የወሰደውን የሚሸፍነውን ስፍራ ስንመለከት ወደ 12 ሄክታር አካባቢ ይሆናል ማለት ነው። አጼ ምኒልክ የወቅቱ መሪ ነበሩ። አጼ ምኒልክ በአድዋ ጉዳይ እጅግ በጣም ትልቅ ታሪክ ጽፈዋል። ይህንን አጠቃላይ ከሁሉም አቅጣጫ ኢትዮጵያውያን ተመው መጥተው አድዋ ላይ ተዋድቀው ሕይወታቸውን ሰጥተው ሉዓላዊነትን አስከበሩ የምንልበትን ታሪክ ያስተባበሩት የመሩት እሳቸው ናቸው። በታሪካቸው ልክ በሚገባ እዚህ ጋር አስቀምጠናቸዋል ማለት ነው። በወቅቱ ከነበሩ ፎቶግራፎች እንደምንረዳው እንግዲህ ይችን በትር ብዙ ፎቶግራፍ ላይ ይዘዋት ነው የምናየው። በጉዞ ወቅትም በዘመቻ ወቅትም እንደዚሁም
ልብሰ መንግስታቸው ለብሰው የሚታዩት ፎቶግራፍ ላይ እቺ በትር ባብዛኛው ስለምትታይ የንጉሰ ነገስነታቸው መገለጫ ስለሆነች እዚህ እንዲጨመር ተደርጓል የሐውልቱ አካል ተደርጎ ማለት ነው። እዚህ ደግሞ ምን መለከታው ተጌጣይቱን ነው። አድዋ ላይ እንግዲህ ደጋግመን እንዳነሳ ነው የተዋጋው ጦርነት ላይ የተደረገው ተጋድሎ ብቻ አይደለም ጥበብም ጭምር ነው። እቴጌጣይቱ በጥበባቸው ይነገርላቸዋል። አንዱና ትልቁ የጥበብ የውቀት የብስለት ታሪካቸው መቀሌ ላይ መሽጎ የነበረውን የወራሪ ኃይል ጦር በውሃ እጦት ምክንያት ከመሸገበት መቀሌ መውጣት እንዲችል የውሃ መስመር እንዲዘጋባቸው አስደርገዋል። ይህንን በማድረጋቸው ምክንያት የመቀሌ ምሽግ ጥለው መውጣት እንዲችሉ አስገድደዋቸዋል ማለት ነው። በሌላ በኩል ደግሞ መሪዎቹን በብልሃት በመምከር ይታወቃሉ። ሴቶቹን ለ120,000 ሰው ያክል ስንቅ በትክክል እያዘጋጁ እንዲያቀብሉ በማድረግ በማስተባበር በኩልም የእሳቸው ሚና እጅግ በጣም ትልቅ ነው። ስለዚህ ስንቅ ከሁሉም ቦታ መጥቶ ተጠራቅሞ በተደራጀ ሁኔታ በየጊዜው መቅረብ ነበረበት። መጋገሯል፣ መፍጨቷል፣ ማብሰሏል። ይሄ ሁሉ ሴቶች በደንብ አድርገው ያዙ። ከዛ ውጪ ቁስለኛ የመንከባከቡ ሌሎችንም ደግሞ ይሄ የጭነቱን ነገር ማስተባብሮ የሚያዙ ቀላል ጓዝ አይደለም። ያን ሰራዊት እንግዲህ የሚቀልብ ጓዝ ማለት ነው። ይሄ ሁሉ በሴቶች ላይ የተተወ ነበረ። ከዛ ውጪ ደግሞ ተጌጣይቱም የራሳቸው ሰራዊት ነበራቸው፣ ተዋጊ ሰራዊትም ነበራቸው። ሁለተኛ ደግሞ ይሄ የስንቁ ጉዳይ በደንብ አደራጅቶ የሚሰራይት ነበራቸውና የሴቶች ሚና እንደዚህ ቀላል አይደለም። ከዘመተው አጠቃላይ ህዝብ እንደው ምናልባት 45% ሴቶች ናቸው፣ ከዛም በላይ ይችላል። በዚህ ረገድ እንግዲህ ሴቶች በአድዋ የሚለው እሱም እዚህ ኤግዚቢሽን ላይ የተካተተ በተለያዩ ምስሎች በዚህ መካከል ማለት ነው። ወደ አድዋ በእግራቸው በእነኛ አስቸጋሪ ተራሮች ላይ ነጋሪት እየጎሰሙ በአጠቃላይ ስንቃቸውን በአህያ በስልቻ ጭነው ያደረጉትን ያንን ውጣ ውረድ ጉዞ ያሳዩናል። በሙዚየም ዋና በር በግራና በቀኝ በኩል የ12ቱ የጦር አዝማቾች ሐውልት ይገኛል። እነኚህ የጦር ጀነራሎች በወቅቱ ጦርነቱን ፊት ለፊት የመሩ ራሳቸው እያዋጉ ጥበባቸው፣ ብልህነታቸው በዛው ልክ ደግሞ ሀገር የመውደድ ፍቅራቸውና ወኔያቸው፣ ጀግንነታቸው፣ ራሳቸውን መስጠታቸው ለዛሬው የኢትዮጵያ ቅርስና የኢትዮጵያን ሉዓላዊነት መከበርና የኩራት ምንጭ መሆን የነሱ መስዋዕትነት፣ የነሱ ቆራጥነት፣ የነሱ ጀግንነት የድል ችቦ አብርቶልናል ነው። ታያላችሁ፣ የነሱ ምስል ከውስጥ ሐውልታቸው ተቀምጧል። ከላይ ደግሞ ስንመለከት የድል ችቦ ይበራል። አናታቸው ላይ የድል ችቦ ይበራል። አናታቸው ላይ የድል ችቦን ማብራት ያስፈለገበት ዋናው ምክንያት በነሱ ሕይወት ዋጋ፣ በነሱ ጀግንነት ለኛ ለኢትዮጵያውያን የድል ችቦ በራለን፣ ነጻ ሀገር ሆነን እስከ መጨረሻው በሉዓላዊነታችን መቀጠል ችለናል። የአፍሪካዊት ቀኝ ያልተገዛች ሀገር ለመባልና የአፍሪካ ኩራት ለመሆን የነሱ ዋጋ መክፈል፣ መስዋዕትነት፣ ተጋድሎ የድል ችቦ አብርቶልናል ነው። እዚህ ደግሞ ስንመለከት የአፍሪካ ካርታ አለ። ከኢትዮጵያ ወደ መላው አፍሪካ የሚፈነጥቅ የድል ጨረርን እናያለን ማለት ነው። በእነኚህ ጀግኖች መስዋዕትነትና ቆራጥነት፣ ጀግንነት ያገኘነው ታላቅ ውጤት ነው፣ የኩራታችን ምንጭ ነው። ፓን አፍሪካኒዝም ከዛ በኋላ ነው የአፍሪካ ህብረት መመስረት፣ የአፍሪካ አንድነት መመስረት፣ የተለያዩ የፓን አፍሪካኒዝም ኮንፈረንሶች መካሄድ የጀመሩትና ይህንን
ታሳቢ በማድረግ እየተሰራ ነው። በንጻውና በውስጡ ባሉት ምስለ ቅርጾች ብቻ አይደለም ይልቁኑ ተመቱን ውጣውረዱን አንድነት የማያሸንፈው ነገር እንደሌለ በትልቁ የሚያሳይ ነው። ዘመቻውን በሙሉ ልብ ነበር የደገፉት በተለይ ከሐረር ከወለጋ በራስ መኮንን ስር የተሰለፉ ወታደሮች ነበሩ። ይሄ የአድዋ ድል ራሱ በተዋጊዎቹ እዛው ባሉት ተዋጊዎች ብቻ ነው ያሸነፉት የሚል ነገር በታሪክ ይጻፋል። ይሄ ትክክል አይደለም። በጠቅላላው ደጀን ጦር የሚባላል። የደጀን ጦር ደግሞ አገሩን አሁን በቅርብ ጊዜ የተቆራኙትን በቅርብ ጊዜ የተሰባሰቡትን ጸጥታ ለመጠበቅ በሙሉ ልብ ወደ ኋላ የተመለሱ ሰዎች ናቸው። ለምሳሌ ደጃዝማች ኩምሳ ሞሮዳ በነቀምቴ ላይ ወረኢሉ ደርሶ ነው የተመለሰው። እነ ጆቴ ቱሉ እነሱም ወደ ኋላ ምክንያቱም እንግሊዝ በሱዳን በኩል ስላለች እዛ ተመለሱና አገር ጠብቁ ስለተባለ በደጀንነት እነካው ጦና ሁሉ እዚህ ነበሩ። በደጀንነት ነበር የቆሙት። ይሄን ማለት እንግዲህ ለተዋጊዎቹ ትልቅ እምርታ ነው፣ ትልቅ ግፊት ነው የፈጠረው። አገር ይጠበቃል፣ ፊት ለፊት ያለውን ጠላት ግን ድባቅ መምታት አለብን ብለው ቆርጠው የተነሱበት የታሪክ እይታ ነው። እዚህ ጋር የምናየው አሸዋ ገበታ ነው። አሸዋ ገበታ ማለት የአድዋን ተራራና ስፍራውን ምን ይመስል እንደነበረ በዚህ ግንባታ ተገልጿል። የጦር አሰላለፉን ያሳያል። ማን የትኛውን ግንባር ይዞ እንደነበረ። ይሄ የኢትዮጵያን ጦር አሰላለፍ ነው። በዛ በኩል የምናየው የጣሊያኖችን ጦር አሰላለፍ ነው። በእንደዚህ አይነት ውጣውረድ ላይ ኢትዮጵያውያን በባዶ እግራቸው እየዘለሉ እየሄዱ እየተነሱ እየወደቁ ያስመዘገቡትን ታላቅ የጀግንነት ታሪክ ታላቅ የነጻነት ታሪክ የሚያሳይ ስፍራ ነው ማለት ነው። በሰዓቱ ረሃብ ነበር። ንጉሰ ነገስት ምኒልክ በዘመኑ ከነበሩ ራሶች ጋርም የርስ በርስ አለመግባባት ውስጥ ነበሩ። ነገር ግን ጠላት በመጣ ጊዜ ሁሉም ቅሬታቸውን በመተው የንጉሰ ነገስቱን የክተት አዋጅ በመስማት ለሀገራቸው እኔ ልቅደም ብለው ዘምተው ተሰው። የአድዋ ድል የጦር መሪ ጀግኖች እንዴት ያለ ጀግና! ገበየው ቢሞት ተተከባልቻ መድፍ አገላባጭ ብቻ ለብቻ ተተተተተተ ይባል ነበር አድሮ። እንዴት ያለ ጀግና መሰላችሁ! አቤት በዚህኛው በኩል ስንመለከት 12ቱን የጦር ጀነራሎች እናገኛቸዋለን። ውስጥ ላይ ሙዚየሙ በር ላይ የድል ችቦ ሲያበሩ ነው የምንመለከተው። እዚህ ደግሞ ገና ሰው ሲገባ እዚህ ፕላዛ ላይ ሲደርስ ወደ ውስጥ ሳይገባ እነኚህ ጀግኖች ህይወታቸውን የሰጡን ራሳቸውን የሰጡን ይህን ደማቅ የድል ታሪክ የጻፉልን በደም ሙሉ በሙሉ ስማቸው እንኳን ተዘክሮ በታሪክ ለትውልድ ተነግሮ የማያውቅ ጀግኖች እንዲታወቁ አስቀምጠናቸዋል። በጥሩ ሁኔታ ምስላቸው ተገኝቷል። ታሪካቸውም በተመሳሳይ ሁኔታ በጦር ሜዳ የነበራቸው ጀብዱ፣ ሀገርን በመጠበቅ በኩል የነበራቸው ጀብዱ፣ ሉዓላዊነቱን በማስጠበቅ የነበራቸው ጀብዱ ተቀምጧል። ደግሞ መጻፍ ይቻላል ማለት ነው። እዚህ ተቀምጧል። እነማን ናቸው 12ቱ ጀነራሎች
ببال زيم موزيم موست بغلس الناغن ياتشوال لما لسنا ورمريوچ با ادوا تورنت گیزی کفتنیا استواچو یادرلوک ناچو یراساچو تورمر تو استوابرو کنگوسا نگستو گار بمهون طرات اندباقی متو ناچو بزام مکنیات انگیدی 12 تو تورمریوچ مسلاچو لمتاسب یانن ازی تکامبال مالتنو ያድዋድን የትላንት ወረተን ዋጋ በመረዳት ዛሬ ላይ ባሉን እድሎች ላይ በመጀመር ጠንካራ ሀገረ መንግስት ለመገንባት የጎላ ሚና ያለው የመደበር እሳቤ አንዱ ማሳያ ነው። የአፍሪካውያንን አንገት ቀና ያደረገው ያድዋድል ታሪካችንን የምንዘክርበት እንዲሁም ያንን ታላቅ ገድል የሚመጥን መታሰቢያ ያሳርፍንበት ስፍራ ሳይኖርን ከመቶ 28 አመታት በላይ ተሻግረናል። በዋናነት ያድዋድል ጀግኖችን የሚዘክሩ የዘመቻውን ምክንያት የሚያስረዱ የጦርነቱን ሂደት የሚተርኩ ያድዋን ጦርነት ቁሳይ ቅርሶች የሚያስተዋውቁና አድዋን በፓን አፍሪካኒዝም ውስጥ ያለውን ዓለም አቀፋዊ ቦታ የሚጠቁሙ ናቸው። አድዋ የህብረት ውጤት አድዋ ሁሉም ህዝብ ወንድማማች እንደማማች ሆኖ የዘመተበት ያንድነት ውጤት ነው። ታሪኩ ሊነጠል የሚችል ነገር አይደለም። ከዚያ በኋላ አፍሪካውያን እንግዲህ ሁለተኛ ዓለም ጦርነት ሲያልፍ እንደ ኢትዮጵያ ነጻ ሀገር ሆነን እንደሚለው የኛን ሰንደቅ ዓላማ የትግላቸው ምልክት አድርገው ነው የተነሱ። ከዛ ቀጥሎ እንግዲህ አፍሪካ ህብረትም ሲቋቋም አንደኛው ኢትዮጵያ የተመረጠችበት ምክንያት ሉዓላዊት ሀገር ነው በመሆኑ ነው። ሉዓላዊት ሀገር ለመሆኑ አድሞ ትልቁን አስተዋጽኦ ያደረገው አድዋ ነው። በጦርነት አላበቃም። መቋጫው የሰላም ስምምነት ነው። እዚው አዲስ አበባ ላይ የሰላም ስምምነት የተፈረመበትን ራሱ የሰላም ስምምነቱን አንቀጽም አስቀምጠናል ምስሉንም አስቀምጠናል ማለት ነው። ሁሉም 9 አንቀጾች ሲኖሩት ካዶአድ ጋር በቀጥታ ተያያዥነት ያላቸው ሁለተኛውና ሶስተኛው አንቀጾች ናቸው። እነሱም ሁለተኛው ግን ሚያዝያ 25 1881 ወጫሌ ሰፈር የተደረገው ውልና በኋላ ታርሞ የተጨመረው ውል ሁሉ ጨርሶ ተፈቋል። እንደ ተፋቀም ጨርሶ ይቀራል። ሶስተኛው ክፍል
የኢጣሊያ መንግስት የኢትዮጵያን ነጻነት ራሱን የቻለ ባለ ነጻ መንግስት መሆኑን ጨርሶ ተቀብሏል በሚል በኢትዮጵያ የበላይነትና ድል አድራጊነት ተቋጭቷል። በ1888 ለነበረው የአድዋ ድል መታሰቢያ ይሁን ዘንድ ከ128 ዓመታት በኋላ በዚህ ትውልድ ይህ ሐውልት ተገንብቷል። እንግዲህ የአድዋ ድል መታሰቢያ በርካታ አገልግሎቶችን የሚሰጡ በርካታ ግብአቶች ያሉት ነው። ሁለት ሲኒማ ቤቶች አሉ። ሁለቱም ሲኒማ ቤቶች በአንድ ጊዜ እስከ 280 ሰው ድረስ መያዝ ይችላሉ። እያንዳንዳቸው 280 ሰው መያዝ ይችላሉ። ይሄኛው 2D ነው። የሚቀጥለው ሲኒማ ቤት ደግሞ 3D ነው። መነጽሮች አላቸው። ወጣቶች እጅግ በጣም ጥሩ ድል ነው የተፈጠረላቸው። ይሄ ቤታቸው ነው። በጋራ ትውልድ የምንቀርጽበት፣ የአገር ፍቅርን የምንሰብክበት፣ በጋራ መቆምን ተከባብሮ እንደ አንድ ጠንካራ ሀገር እንዳላቸው ዜጎች አብረን የምንሰራበት ትልቅ ስፍራ ነው ማለት ነው። ይሄ ፓን አፍሪካኒዝም አዳራሽ ይባላል። በአንድ ጊዜ እስከ 2500 ሰው ድረስ ማስቀመጥ ይችላል፣ ማገልገል ይችላል። እስከ 7000 ሰው ድረስ በአንድ ጊዜ መሰብሰብ የሚችሉ አዳራሾች ተሰርተዋል። ይሄ ዋናው የስብሰባ አዳራሽ የምንለው ፓን አፍሪካኒዝም አዳራሽ ተብሎ የተሰየመ ነው። የሳውንድ ሲስተሙ፣ የኤሲ ሲስተሙ፣ አጠቃላይ የአዳራሹ አሰራር ውበቱ መቼም ዘመን ተሻጋሪ የምንለው ትልቅ የህንፃ ኪነ ጥበብና የግንባታ ጥራትን በተከተለ ሁኔታ የተሰራ ነው። እንግዲህ ለአዲስ አበባ አንድ ትልቅ ትሩፋት እንደሆነ አይተናል ማለት ነው። ይሄ እንግዲህ ሁለገብ አዳራሻችን ነው። እዚህ 2300 ሰዎችን በአንድ ጊዜ መያዝ ይችላል። ከታች ደግሞ ወደ 1700 የሚሆኑ ሰዎችን መያዝ ይችላል። በአንድ ላይ የተሰራ በደረጃ የተሰራ አዳራሽ ነው። 4000 ሰዎችን በአንድ ጊዜ ማስተናገድ ይችላል። ሁለገብ ነው የተባለበት ዋናው ምክንያት ኢንዶር ጌም የቤት ውስጥ ስታዲየም ነው። በሌላው ጊዜ ደግሞ ስታዲየምነቱን ወደ ሌላ ቀይረን አዳራሽ አድርገን የስብሰባ አዳራሽ ልናደርገው እንችላለን። ኮንሰርት ሊደረግበት ይችላል። የተለያዩ የሙዚቃ፣ የሰርግ፣ የልደት በርካታ ዝግጅቶችን ማድረግ ይችላል። አዲስ አበባ መቼም በጣም ትልልቅ እሴቶች ተጨምረዋልና ድንቅ ነው፣ ውብ ነው። ሲሊንጉ በጣም ረጅም ነው እንደምታዩት። ለአገልግሎት በሚመችና በሚመጥን ደረጃ የተዘጋጀ ነው ማለት ነው። አሁን የምንገኝበት ስፍራ ደግሞ ቢዝነስ ስፍራ ነው። ሆቴሎች አሉ፣ ካፌሪያዎች አሉ፣ የህፃናት መጫወቻና ማቆያ ስፍራዎች አሉ፣ ወርቅ ቤት አለ፣ የማዕድን ላብራቶሪ አለ፣ የህፃናት ሙዚየምም አለን። ምክንያቱም አድዋ ትውልድን ለመቅረጽ እጅግ በጣም ትልቅ ፓወር ያለው ኃይል ያለው ማስተማሪያ ነው። ህፃናት ካሁኑ ስለ ሀገር ፍቅር፣ ስለ እርስ በርስ መዋደድና እንደ አንድ ሀገር ዜጎች በጋራ ማደግ አለባቸውና ሙዚየም ተዘጋጅቶላቸዋል። አሁን የምንገኘው የአንድነት ድልድይ ላይ ነው። ይሄ የአንድነት ድልድይ በከንቲባ ጽህፈት ቤት ወይም ደግሞ ቀድሞ መዘጋጃ ቤት በምንለውና በአድዋ ድል መታሰቢያ ማዕከል የተሰራ ነው። ኢትዮጵያውያን ከሁሉም የኢትዮጵያ አቅጣጫዎች አንድ ላይ ተሰባስበው እዚህ ስፍራ ላይ ነው አገር ተወረረች ሲባል ለመዝመት የተገናኙት። ስለዚህ የአንድነት ድልድይ ነው። አድዋ ራሱ የአንድነት ውጤት ነው። የአድዋ ድል በአንድነት የተጻፈ የጋራ ታሪክ የአንድነት
ታሪክ በመሆኑ ምክንያት እንድንደርድር ይብለናል በሌላ በኩል ደግሞ ያድዋ ድል ታሪካችን ትላንትናን ከዛሬ ዛሬን ደግሞ ከነገ የሚያገናኝ ድንቅ ድልድይ ስለሆነ በአንድነት ድልድይ ሰይመናል አካባቢው እንዳለ እንደምታውቁት ታሪካዊ ነው የምንመለከተው አዲስ አራዳን ወይም ደግሞ ፒያሳን ነው እጅግ በጣም ያምራል መንገዶቹ እንደገና ተውበዋል ከንቲባ ጽፈት ቤት ወይም መዘጋጃ ቤት በተሟላ ሁኔታ ታድሷል ለመጪው ትውልድ መተላለፍ በሚችልበት ደረጃ አድዋ በጣም ከቴክኖሎጂ ጋር ተስማምቶ የተሰራ ነው ወረቀት አልባ ነው የቅርስ ማከማቻ ስለሆነ ሙሉ ለሙሉ ሰኩሪቲ ካሜራም የተገጠመለት ነው በአንድ ጊዜ 1000 ተሽከርካሪዎችን ማቆም ይችላል ይሄ አካባቢ የባስ ተርሚናል አለው የታክሲ ተርሚናል አለው ወደ መሬት ውስጥ ሁለት ደረጃ የገባ ስለሆነ ይሄ ለመኪና ማቆሚያ የተዘጋጀ ነው በአንድ ጊዜ 1000 ተሽከርካሪዎችን በሚገባ ማስተናገድ ይችላል ማለት ነው ይሄ ምዕራብ በር ነው ከሱ ቀጥሎ ደቡብ በር እናገኛለን ከሱ ቀጥሎ ድል በር እናገኛለን በዚህ ጋር ደግሞ ፓን አፍሪካኒዝም በር እናገኛለን ሁሉም በሮች ትርጉም አላቸው ብቻ ሳይሆን ውብ ናቸው ፋውንቴኑ ያምራል የመብራት አገጣጠሙ ያምራል በምሽት ደግሞ የተለየ መልክ ነው ያለው ማለት ነው ዛሬ ድረስ በአድዋ ስም እንደዚህ አይነት ቅርስ እንደዚህ አይነት ስብስብ እንደዚህ አይነት ትልቅና ለዓለም በሙሉ በዓለም በሙሉ ሊታይ የሚችል ለኢትዮጵያውያን ደግሞ ትልቅ ቅርስ የማይረሳ ቅርስ የሆነው የተሰራው አሁን ነው ያየሁት እዚህ ማዕከል ትልቁ ያድዋ 00 ማይል መነሻ ትልቁ አስተዋጽኦ እናሳየው ነገር አለ ይሄ ሁሉንም ነገር በህይመት ነው ደረጃ እና አቀርበናል ከዚህ በኋላ ነው እንግዲህ በአፍሪካ ደረጃ ስለምን አይታወቅ ከዛ ቀጥሎ ደግሞ አፍሪካ ህብረት ይሄን ነገር በተለየ ኩነት አድርጎ የተለየ ኢቨንት አድርጎ ይመዝግበው ይመጣል ከዛ አልፎ ዩኔስኮም ድረስ ኮል ይከድ ይችላል ምክንያቱም መላ የአፍሪካ ሀገሮች የሚደግፉት ከሆነ የአፍሪካውያን ድል ከሆነ ይሄንን እኛ የአርነታችን ተምሳሌት ይሆናል ኢትዮጵያን ደግሞ ሉዓላዊት ሀገር አድርጎ ያቆየ የአፍሪካ ሀብት ነው ተብሎ ራሱ ሊመዘገብ ይችላል ብዙ ሀሜታዎች ነበሩ በዚህ በሜዳው ላይ ታጥሮ በተቀመጠው ነገር ላይ ዛሬ ግን ይሄ ተሰርቶ ማየታችን ይሄ ትልቅ እንኳን እኛ እኔ እንጃ ትልቅ እድል ነው አድዋ 00 እኛ ጋር በመሰራቱ በጣም ትልቅ እድል ነው አራዳ እውነትም አራዳ ነው የሚል ነገር ስላለኝ እኔ በጣም ደስ ብሎኛልና ብዙ ነገር አስተዋውስበታለሁ ቦታው ላይ ብዙ ምናስተዋውስበት ነገር አለ ብዬ አስባለሁ ለረጅም አመታት ታጥሮ የጥሻና የቆሻሻ መከማቻ ያለ ልማት ከ20ና ከዛ አመት በላይ በጥሻና በቆሻሻ እንዲከማች የሳማ የአልባሌ እንትን ተረፈ ምርቶች ማከማቻ መጸዳጃ ቤት የሆኑበት ሁኔታ ነው ባለፍኩ ባገደምኩ ቁጥር የማዝንበት የማለክስበት ጊዜ ነበር ቦታው ለ127 አመታት የተለየ ጥቅም አልሰጠም ለህዝባችን እንደውም ቆሻሻ ላይ ተቀምጠን ነበር ማለት ይቻላል በሌላ በኩል ደግሞ ታጥሮ ለምንም ነገር አገልግሎት ሳይውል የቆየበትን ዘመናት ማስተዋወስ እንችላለን በጥቅሉ ዋናው አዲስ የመጣው ነገር ምንድነው ከተባለ ሐሳብ የሐሳብ ከፍታ ሐሳብን ማመንጨት ሐሳብን ወደ እቅድ ወደ መሬት በተግባር መቀየር ከዛ ደግሞ በተከታታይ ያንን ውጤታማ ማድረግ በብቃት እና በጽናት መጀመር በብቃትና በጽናት መከወን በተባለው ጊዜ እንሆ ብሎ የማቅረብ ጉዳይ ነው ይሄንን ሐሳብ ያመነጩልን እጅግ በጣም እናመሰግናቸዋለን ክብር ጠቅላይ ሚኒስትራችን ናቸው እሳቸው ሐሳብ አመነጩ የአዲስ አበባ አስተዳደር ያንን ሐሳብ ተቀበለ እንዲህ ተልቅ ታሪክ ጉልህ ታሪክ የኩራታችን ምንጭ መማሪያ ቤታችን አድርጎ ገነባው ለአድዋ ድል መታሰቢያ ፕሮጀክት ስኬት ሁሉም ያለ ልዩነት በድል ሰርተዋል ቀንና ሌሊት በመታተር
ያባቶቹ የድል ጀግነት በብርቱ እጆች ላቡን ጠብ አድርጎ አባራን ወደ አሻራ የቀየሩ የዘመኑ ጀግኖችም በርካቶች ናቸው። አሁን የምንገኘው 00 ኪሎ ሜትር ላይ ነው። 00 ኪሎ ሜትር ማለት ዋናው የኢትዮጵያ ከተሞች የርቀት መለኪያ መሃል ማለት ነው። በሌላ በኩል ደግሞ የታሪካችን መነሻ እዚህ ነው። የግዙፉ ታሪክ የአድዋ መነሻ ይሄ 00 ኪሎ ሜትር ዋናው መሰብሰቢያ ስፍራ ስለሆነ በማስታወሻነት ለውቅትም ለማስተማርም እንዲሆን ይሆን ዘንድ በዚህ መንገድ ማስታወሻ ተደርጎለታል ማለት ነው። ወደ ላይ ደግሞ በምንመለከትበት ሰዓት እዛስና የአድዋ ተራሮችን እንመለከታለን። ግርግዳው ላይ የአድዋ ተራሮች እጅግ በጣም ሰንሰለታማ ውጣውረድ የበዛባቸው ናቸው። በደንብ አርገን ምን ያክል አስቸጋሪ እንደነበሩና ያባቶቻችን የእናቶቻችን ጠንካራ ጽናት የተሞላበት ጀግንነት በእነኚህ ተራሮች ላይ እንደተጻፈ ታሳቢ ያደረገ ምርጥ ማስታወሻ ነው የተቀመጠው። አካባቢውን ሁሉ ስንመለከተው ታሪክ ነው የሚነበብ ታሪክ የሚገለጥ ታሪክን እናገኛለን። የታሪክ ስብራት አለ፣ የታሪክ ክፍተት አለ። 128 ዓመት እስከሚሞላን ድረስ ይሄ ታሪክ በዚህ ደረጃ አልተዘከረም፣ በዚህ ደረጃ አልተነገረም፣ ማስታወሻ የለውም። ሰዎች ካልነገሩን በስተቀረ በተሟላ ሁኔታ የምናነበው ነገር እንኳን የለንም፣ የተቆራረጠ ነው። ይሄንን ለመገንባትና ለማሟላት በአብዛኛው የውጭ ሀገር ጋዜጦች፣ ጽሁፎች፣ ፊልሞች ትልቅ ግብአት ሆነውናል። አሁን ግን ራሳችን ታሪኩን በተሟላ ሁኔታ እውነት ላይ ተመስርተን ጽፈነዋል ብቻ ሳይሆን ገንብተነዋል። ማንም ሰው መጥቶ እዚህ ጋር አድዋ ምንድን ነው የሚለውን ጠይቆ ምላሽ አግኝቶ ሊወጣበት የሚችል ነው። አድዋ ላይ አስተዋጽኦ ያደረገው በጋሻ በጦር የተደረገው ውጊያ ብቻ አይደለም፣ በጎራዴ የተደረገው ውጊያ ብቻ አይደለም። ሽለላ፣ ፉከራው፣ አጠቃላይ ለመቀስቀስ የተደረገው እንቅስቃሴና አጠቃላይ ደግሞ ያንን ለማበረታታት የተሄዱባቸው ሂደቶች ራሳቸው ውጊያውን በትልቅ ወኔ እንዲጠናቀቅና በድል እንዲቋጭ አድርጎታል። ስለዚህ ሽለላ ፉከራውም በተመሳሳይ ሁኔታ ማስታወሻ ተቀምጦለታል ማለት ነው። በርካቶች ተሳትፈውበታል። ከጉልበት ሰራተኛ ጀምሮ እስከ ትልልቅ ባለሙያዎች፣ እስከ ታሪክ አዋቂዎች በተለያየ መንገድ በዲዛይን በኢንተሪየር ዲዛይን ብቻ ሳይሆን አርክቴክቱን የህንፃ ኪነ ጥበቡን ስንመለከተው እጅግ በጣም ውብ ነው። ዘመን ተሻጋሪ ነው። ትውልድ ተሻጋሪ ነው። ብዙ ከኛ ትውልድ በኋላ ሊያገለግል የሚችል ሊቀጥል የሚችል መሆኑን መናገር ይቻላል ማለት ነው። ትናንት እናት አባቶቻችን ይህን የሚያክል ግዙፍ የድል ታሪክ ጽፈውልናል፣ አቆይተውልናል። በነፃነት አንገታችንን ቀና አድርገን እንድንኖር አስችለውናል። የእኛ ትውልድ ደግሞ የባለፈውን ታሪክ ተናጋሪና ገንቢ ብቻ ሳይሆን የራሱን ታሪክ የሚጽፍ የሚሰራ ለመጪው ትውልድም የሚያስተላልፍ መሆን እንዲችል የህዳሴ ግድብን በአንድነት ገንብተዋል። ኢትዮጵያ ምንም ስለጎደለን አይደለም፣ ለማይረቡ ጉዳዮች ጆሮአችንን ደፍነን አብረን ለመስራትና ለመተባበር ልባችንንም ጆሮአችንንም ክፍት አድርገን ከሰራን ከጣርን ብዙ ሊያደምቁን ከድህነት ሊያወጡን እንደ ሌሎቹ ሀገሮች ሊያበለጽጉን የሚችሉ እሴቶች፣ ጭንቅላቶች፣ አስተሳሰቦች፣ እውቀቶች ያሉን ህዝብ እንደሆን ማሳያ ነው ማለት ነው። እንግዶቻችንም መጥተው እዚህ የድል ሐውልታችን ጋር በተለይ የሀገር መሪዎች በሚመጡበትና አበባ በሚያስቀምጡበት ጊዜ በጥሩ ሁኔታ ማስተናገድ የምንችልበት ግልጽና ውብ ቦታ ተደርጓል። ከጥንታዊው መዘጋጃ ቤት ጋራም በደንብ እንዲስማማ ተደርጓል። እዚህ አካባቢ ከነ ምኒልክ ሐውልት፣ ከነ ጎርጊስ፣ ከነ አቡነ ጴጥሮስ ጋራ አያይዘን ተጨማሪ ስራዎችን የበለጠ የማስዋብ የማድመቅ ገለጥ ገለጥ አድርጎ የማሳየት የማያያዝ ስራዎችን ደግሞ
እንቀጥልበታለን ማለት ነው። ያድዋ ድል ለኢትዮጵያውያን የስነ ልቦና ከፍታ ነው። የሀገር ፍቅር ጥግ የታየበት አንድነት ኃይል መሆኑን በተግባር ያስመሰከረ የሞራል ከፍታ ነው። ብዙ ነገር አየን አይደል? ምን አወቃችሁ? በፊት በሚመሩ ሰዎች ያሳብ መላይ ቢኖርም ግን ሁሉም ልዩነታቸውን ትተው አንድ ላይ በመሆን ከመላው ኢትዮጵያ በመወጣጣት ጣሊያንን ማሸነፍ ችለዋል። አንድ መሆን ያለውን ጉልበት ነው ያየው ታያቴ። ጎበዝ ነው። ከዚህ በተጨማሪ ከአድዋ ድል ነጻነት በኋላ ብዙ የአፍሪካ ሀገራት የነጻነት አርማቸውን ከኢትዮጵያ ወስደው አረንጓዴ ቢጫ ቀይ አድርገዋል። ግን ውለታቸው መቼ ነው የምንከፍለው? የምንከፍላቸው በፍቅር በመኖር አንድ በመሆን በልዩነት በአንድነት በማሸብረቅ ለተምሳሌት ይህንን የአድዋ ድል መታሰቢያ ሰርተንላቸው ይኸው አሁን ወሰዱት። አይ አንተ ጋር ይቀመጥ። አሁን ሀገራችን እኛ ብቻ ሳትሆን የሁላችን እኛም ልክ እንደ አባቶቻችን አንድ በመሆን የራሳችን አዲስ የአጀት ታሪክ አድዋ እንደዛ አምሮ ያያችሁት በትጋት ነው ይመጣው፣ በስራ ነው ይመጣው። ኢንስቲትዩሽን የለም ነግረህ ብቻ ይሳካ ማለት አይቻልም። ህዳሴም ይሁን አድዋም ይሁን በየቀኑ በሚደረግ ክትትል እና አመራር ነው ውጤት ይመጣው። እንግዲህ ነገ ይሄ የድል መታሰቢያችን ይመረቃል። ሁሉንም ኢትዮጵያውያን በአንድ ጊዜ አንድ ቦታ ላይ መሰብሰብ ብንችል ደስ ይለን ነበር። ሆኖም በተወካይ አማካኝነት ማንም አካባቢ ወደ ኋላ ሳይቀር ጥሪ አድርገናል። በጋራ እናከብራለን። የሁላችንም ቤት ነው። በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት በአዲስ አበባ ከተማ አስተዳደር ተገነባ እንጂ የገነባ ነው ከኢትዮጵያ አልፎ የጥቁር ህዝቦች ጭቆናን የሚጠሉ ቀኝ ግዛትን የሚጠሉና ለታገሉ ሁሉ ትልቅ ሙዚየም ሆኖ ትልቅ ታሪክ የሚገለጥበት ስፍራ ሆኖ ተሰርቷልና ኢትዮጵያውያን ኑ ታሪካችሁን አንብቡ፣ ታሪካችሁን ግለጡ፣ ከታሪካችሁ ተማሩ፣ ለወደፊት ደግሞ ወኔን ሰንቁ፣ የራሳችሁን ታሪክ ለመጻፍ ተዘጋጁበት እላለሁ። እጅግ አድርጌ አመሰግናለሁ።